በቅድሚያ ሁላችሁም ከቅርብም ከሩቅም በሰላም በዚህ አዳራሽ ውስጥ በመሰባሰባችን የተሰማኝን ደስታ በጊዜያዊ አስተባባሪ ኮሚቴው ስም ላቀርብ እወዳለሁ። በዚህ አዳራሽ ውስጥ ኢትዮጵያን ብለን የኢትዮጵያን ሕዝብ ብለን በዚህ ማለዳ በመሰባሰባችን ኢትዮጵያ ቀይ ባህርን አሻግራ ብትመለከት ኩራቷ እጥፍ ድርብ እንደሚሆን እምነቴ ነው። ሆኖም ግን እዚህ ስብሰባ አዳራሽ ውስጥ የተለየ ተልእኮ ይዛችሁ የገባችሁ ሰዎች ካላችሁ ከአዳራሹ እንድትወጡ አይደለም የምጠይቀው፣ እዚሁ አዳራሽ ውስጥ ሆናችሁ ህሊናችሁን እንድትጠይቁት ነው ማሳሰብ የምፈልገው። እኛ እያልን ያለነው ጉዳይ አገራችንን ከመበተን ህዝባችንን ከመገደል፣ ሁለቱም የሃይማኖት መሪዎች እንደገለጹት ግድያ፣ እስራት፣ መሰደድ፣ በገዛ አገር ላይ መብትን ማጣት የሚያባራበትን ራዕይ ይዘን የቆምን ወገኖቻችሁ ስለሆንን በግል ጥቅምና በአንዳንድ የግል ፍጆታ ተሸፍነን ላልሆነ ተልእኮ እዚህ ውስጥ የገባን ወንድሞች ወይም እህቶች ካለን ራሳችንን አንድ ሚዛን ላይ አስቀምጠን ራሳችንን መፈተሹ መልካም ነው። አንድ ጊዜ አያችሁ፣ ስሙ። አንድ ጊዜ ስሙማ። በዚች ሀገር በዚች ቅድስት ምድር ላይ ሆነን አንዳችን ፈሪ አንዳችን አስፈሪ የምንሆንበትን የአሰራር ሰንሰለት ሊኖር አይችልም። እኛ ኢትዮጵያውያን ነን፣ ፍጹም ኢትዮጵያን የምንወድ ወገኖች ነን። እዚህ ቦታ ላይ የተሰባሰብን ማንም ወንድ፣ ሴት፣ ትልቅ፣ ትንሽ ሳይባል የሃይማኖት መሪዎችን ጨምሮ በዛሬው ማለዳ ግን ኢትዮጵያን በተመለከተ ኢትዮጵያ ውስጥ ያሉ ማህበራዊና ፖለቲካዊ ኢኮኖሚያዊ ቀውሶችን በተመለከተ እንነጋገር፣ አገራዊ ሰላም፣ አገራዊ እርቅ፣ አገራዊ መቻቻል ይምጣ የሚል ሀሳብ ይዘን በመነሳታችን በማለዳው የደረሰኝ ሪፖርት አለ። የተበተኑ ወረቀቶች አሉ። የወረቀቱን ሙሉ ኮንቴንት ለማንበብ ጊዜ ስለማጠፋ የተባልነው ግን አዲስ አበባ ውስጥ ታክሲ ላይ ፈንጂ ሲያፈነዱ የነበሩ ተይዘው አምልጠው ሸሽተው የመጡ የግንቦት ሰባት ሰዎች ናቸው። ይህን ስብሰባ የሚመሩትም የጠሩትም የሚያስተባብሩትም ከውጭም የተጋበዙት የሚል አንድ ሁለት ገጽ የሚሆን ከአዲስ ዘመን ጋዜጣ መለስ ያለ ሰፊ የስም ማጥፋት ዘመቻ በማለዳው ተካሂዷል። ይሄ አይድነቃችሁ። እዚህ አዳራሽ ውስጥ ያለው ነገር ከውጭም ሌላ ነገር አለ። በኢትዮጵያ ፖለቲካ ላይ ባለፈው 21 ዓመት አሸባሪውንና ተሸባሪውን የሚያውቅ ያውቀዋል። ዊኪሊክስን ጨምሮ የዊኪሊክስን ድረ ገጽ ብትፈትሹት በኢትዮጵያ ምድር ላይ አሸባሪው ወያኔ እንደሆነ የተጻፈው ዛሬ እነዚህ ወንድሞቼ ከዚህ አዳራሽ በዚህ መልክ ባይወጡ በጣም ደስ ይለኛል። ጠዋት ለማረጋጋት ብዙ ሞክሬያለሁ። እንደ ዜጋ እንደ ሰው ሆነው ይህን ሁሉ በደል ለህሊናቸው አስተያይተውት የሚሰማቸውን ነገር ተናግረው በጨዋ ወግ ብንል ላይ ይመርጥ ነበር። በቀድሞ ዘመን አምላካችን አባታችን እግዚአብሔር ሙሴ የተናገረው እንዲህ ሲል ወደ ፈርዖን ግባ እንዲህ በለው እግዚአብሔር እንዲህ ይላል ያገለግለኝ ዘንድ
ህዝብን ልቀቅ እንቢ ብትግል እነሆ እኔ ሀገርህን ሁሉ እመታለሁ ይላል። ኦሪት ዘጸአት ምዕራፍ 8 ቁጥር 1 እስከ 4 ላይ ብታነቡ ታገኛላችሁ። አሁንም በዚህ ዘመን ካስተዋል እግዚአብሔር በአንድም በሌላ እየተናገረ ይገኛል። ኢትዮጵያዊ ህዝብን ልቀቅ እያለ ስለሆነ እኛም ዘረኛ ጥቂት የውያኔ ገዢዎች በኢትዮጵያችን ላይ ደም አይፍሰስ፣ ደም ይቁም፣ ህይወት አይቀጠፍ፣ የህዝባችን የመከራ ዘመን ይብቃ፣ ህዝባችን ልቀቅ እንላለን። በአንድ ድምፅ ውድ ወገናችን ቅዱስ ያዕቆብ እንደተነገረ በዚህ በኢየሩሳሌም ምድር ላይ ህዝባችንን ከመከራና ከሰቃይ እናውጣ። በመጀመሪያ ከዚህ ያለው ተሰብስቦ የተናገረው ስለናንተ መታሰርና እናንተ እንዴት ነጻ እንደምትወጡ ለማድረግ ነው የተዋየ ነው። አቡኑ እንደተናገሩት ሁሉ የሁላችንም ፍላጎት ነጻ እንድትሆኑ ነው። ከናንተ የሚፈልገው ነገር ቢኖር ግን አንድ ሆኖ ከዛ 200 እንዳላችሁ 200 ሐሳቦች እንዲኖራችሁ አይገባም። እንድትወጡም ያደርጋችሁ አንድ ስትሆኑ ነው። ምክንያቱም ሰው ችግር ያለው ሰው እየመሰለው መከፋፈልን ይወዳል። አትከፋፈሉ፣ የቻልነውን ሁሉ እናደርጋለን። ግዚያችን ሲያመሽጋም ከእስራኤል መንግስት ጋርም እንወያያለን። ፕሮግራም ባሉ ከዚህ ከኢየሩሳሌም ነው ፍጋሚ አቶ ሳሙኤል ይወዳል። ወዳንተ ጠይቀው ጥያቄ ምንድነው? እንደ ተቃዋሚ ደረጃ ኢትዮጵያ ውስጥ ያው ሁሉም መጥፎ ነገር እንደሆነ ነው የሚወራው። ይሄ ስንል ግን እንዴት ነው ጥሩ የተሰራው እንትን ሁሌ ለመጥፎ ነገር እናወራው? ሁሌ መጥፎ መጥፎ ብቻ ለምን እናወራው? አንዳንዴ አገር በፍቅርና በአንድነት መሰረታል በእውነት ካለ ጥሩ ጥሩ ጎኑን ሲተሰራው ለምን አንናገር ነው? ጨርሻለሁ። ክብሮም በቅድሚያ መሰግናለሁ። ጥያቄዎቹ ማለፊያ ናቸው። ነገር ግን አንተ ስትናገር ብዙ ጊዜ ስለ ወያኔ ክፉነት እንጂ ደግነት አታወራም ነው ያልከኝ ካልተሳሳትኩኝ። እኔ ደግሞ ሲጀመርስ ወያኔ ጋር ምን ጥሩ ነገር አለ ነው። እንደ ዜጋ፣ እንደ ኢትዮጵያዊ፣ እንደ ስደተኛ ሲጀመር ጀምሮ ከ37 ዓመት ጽንስ አርጎ የመጣውን አገር የማፍረስ ተግባር ለሚፈጽም ቡድን ምን ብዬ እውነት ልመስክር? አንድ ጀነራል የ3000 ብር ደሞዝተኛ ሆኖ ከ45 እስከ 90 ሚሊዮን ብር የሚገመት ህንፃ በሚገነባባት አገር ምን ጥሩ ነገር አለ ብዬ ልመስክር? ኢትዮጵያ ጥሩ ነገር ቢኖር እኔ ዛሬ እዚህ መጥቼ ጠርጋለሁ እንዴ? አንተስ ምን ታደርጋለህ እዚህ? ቦታችን እኮ እዛ ነበር። ጥሩ ነገር ስለሌለ የምትለው ጥሩ ነገር ባለመኖሩ እኔም አንተም ቦታችንን ለቀን ሰው ቦታ ላይ ነው መተን የተደነቀር ነው። ይሄ ቦታ እኔና አንተ ቦታ አይደለም። ባጭሩ ቦታችን ሌላ ቦታ ነው። ያ ቦታ ግን በሌላ ኃይል ተይዟል። ስለዚህ ኃይል ደግነት፣ ስለዚህ ኃይል ጥሩነት፣ ሰዎችን በእስር ቤት ስለሚያሰቃይ፣ ሰዎችን ከነነፍሳቸው ገደል ስለሚጥል ብዙ ልቆጥረል ይችላለሁ። በደኖን ላመጣል ይችላለሁ። ጋምቤላን ላመጣል ይችላለሁ። ጎንደር ኢየሱስን ላመጣል ይችላለሁ። ስንቱን ልጥራል። እኔ በጎ እንድናገር ኢህአዲግ መጀመሪያ ወይም ወያኔ በጎ ስራ ይስራ። ያኔ ጥሩን ነገር እንናገራለሁ። ያሰራቸውን ሰዎች ቢያንስ ይፍታ። በግፍ ያሰራቸውን አሸባሪ ብሎ ያሰራቸውን ሰዎች ይፍታ።